ሀይ ሰላም፣ እንዴት ናችሁ? ዛሬ የምናየው ዌር ክሎዝ ኢን ኤስኩኤል ሰርቨር ለምንድን ነው የምንጠቀምበት የሚለውን ነው የምናየው ማለት ነው። ዌር ክሎዝን ኢምፕሊመንት ለማድረግ መጀመሪያ ኤችዲቢ ዳታቤዝ የሚል ኦልሬዲ ክሬት የተደረገ አለ፣ ክሬት አድርገናል። በዚህ ዳታቤዝ ስር ኤምፕሎይ ዋን ዋን የሚል ቴብል አለ። ለዚህ ዳታቤዝ ዳታዎችን ኦልሬዲ ፖፕሌት አድርገናል ማለት ነው። ሶ እነዚህ ፖፕሌት የተደረጉ ዳታዎች ቶታሊ 11 ናቸው። እኔን ያክል ኮለመኖች አሉት ማለት ነው። አሁን ጥያቄያችን ምንድን ነው? ከዚህ ጋር ወደ ዳታቤዝ ቴብል ኤምፕሎይ የገቡ ሙሉ ሪትራይቭ ለማድረግ የተጠቀምነው ሰሌክት፣ እዚህ አስትሬክስ አለች። አስትሬክስ ማለት ምን ማለት ነው? ከዳታቤዝ ቴብላችን ላይ ያሉትን ሙሉ ዳታዎችን ፊልተር አድርግልኝ ወይም ደግሞ ዲስፕላይ አድርግልኝ ማለት ነው። ለምሳሌ እንበልና እነዚህ 11 ናቸው። እዚህ ጋ አሁን ፖፕሌት የተደረጉ ዳታዎች 2000 ወይም ደግሞ 3000 ቢሆን እነዚህን ዳታዎች ላይ የምንፈልገውን ዳታ መርጠን ማየት አንችልም ማለት ነው። ለምሳሌ መቶኛው ላይ ሮ ያለውን ዳታ ማየት ብፈልግ ወይም 200ኛው ላይ ወይም ደግሞ 400ኛው ላይ ሮ ያለውን ዳታ ማግኘት ብፈልግ እንዴት አድርጌ ነው ማገኘው የሚለውን ነው የምናየው። ስለዚህ ይሄን ለማየት ወይም ደግሞ ይሄን ለማግኘት የሚረዳን ዌር ክሎዝ ይሆናል ማለት ነው። ስለዚህ ዌር ክሎዝ የምንጠቀምበት ምንድን ነው? ዩዝድ ቱ ፊች ኦር ዲስፕላይ ኤ ፓርቲኩላር ሪከርድ ዊች ኢዝ ፋውንድ ዊዝን ኤ ቴብል ይሆናል ማለት ነው። ስለዚህ ከነዚህ ካሉ ቴብሎች ላይ አንዷን ፓርቲኩላር ሮስ ኦፍ ዳታ ለምሳሌ አምስተኛው ላይ ያለቻትን ሊሆን ይችላል ወይም ደግሞ ሰባተኛው ላይ ወይም ደግሞ አስረኛው ላይ ያለቻትን ሮዋን ዳታዋን ማግኘት ብፈልግ ወይም ደግሞ ማወቅ ብፈልግ የምጠቀመው ዌር ክሎዝ ይሆናል ማለት ነው። ሶ ዌር ክሎዝ ኢዝ ዩዝድ ቱ ፊልተር ሪከርድስ ቤዝድ ኦን ስፔሲፊክ ኮንዲሽን ማለት ነው። ስለዚህ ፊልተር የምናደርገው ሁሌም ዌር ክሎዝን ተከትሎ የሚመጣ ኮንዲሽን አለ ማለት ነው። ይህን ኮንዲሽን ሳትስፋይ ሲያደርግ ወይም ደግሞ ፉልፊል ሲያደርግ ያቺ ፓርቲኩላር ሪከርዷ ትመጣለች ማለት ነው። ለምሳሌ ምን ላደርግ እችላለሁ ማለት ነው? ሲንታክሱን መጀመሪያ እንየው። ሰሌክት እዚያ ኮለመን ዋን ኮለመንቱ ወይም ደግሞ ዲስፕሌይ እንዲደረጉ ኮለመኖች እነዚህ እንጽፋለን። ፍሮም ቴብል ኔማችን ማን ነው የሚለውን እንጽፋለን። እዛ ዌር ክሎዝ አለ። እዚህ ቀጥሎ ደግሞ ኮንዲሽኑ አለ ማለት ነው። ስለዚህ ለምሳሌ እኛ ምንድን ነው ማድረግ የፈለግ ነው? አይ ዋንቱ ዲስፕላይ አዚስ ፎርዝ ሪከርድ ላይ ያለቻት ማየት ብፈልግ አይዲ ነንበሩ ስንት ነው? 187 ነው ማለት ነው። ስለዚህ ችን ለማየት ምንድን ነው ማድረግ የምፈልገው? ሰሌክት ኦል ፍሮም ኤምፕሎይ ይህን ስል ሁሉን ነው የሚያደርገው ማለት ነው። ይችን ፓርቲኩላር ሪከርዷን ማድረግ ስፈልግ ግን ምን አደርጋለሁ? ዌር ኤስኤስኤን ኢዝ ኢኳልስ ቱ 187 ይሆናል ማለት ነው። ኤስኤስኤን ወይም ደግሞ ኤምፕሎይ አይዲ 187 የሆኑ ሪከርዶችን ብቻ ነው ማየት የምፈልገው ማለት ነው። በዚህ ላይም ኢኳል ኦፕሬተርን ተጠቀምን ማለት ነው። ስለዚህ ይችኛዋ ኮንዲሽን ሳትስፋይ ከሆነች ወይም ደግሞ ትሩ ከሆነች ሪከርዱ ዲስፕላይ ይሆናል ማለት ነው። ስለዚህ እኔ ኤክስኪዩት ስናደርገው ይኸው ዝናሽ ተሰማ 187 ይላል። እዚህ ጋር ያለው ሪከርዷን ስፔሲፊክ ሪከርዷን ዲስፕላይ ማድረግ ቻልና ማለት ነው። አንደኛው የዚህ ይሆናል ማለት ነው ሰሌክት። ስለዚህ የዌር ክሎዝ በአድቫንቴጁ ዩዝድ ቱ ዲስፕላይ ኤ ፓርቲኩላር ሪከርድ ቤዝ ኑሯት ሰርቴን ኮንዲሽን ማለት ነው። ሌላው ደግሞ ምንድን ነው የዌር ክሎዝ አድቫንቴጅ ላይ የሚመጡ ኮንዲሽኑ ላይ አፕላይ የሚደረጉ ኦፕሬተሮች አሉ። እዚህ ጋር አሁን የተቀመጠው ኢኳል ኦፕሬተር ነው። ለምሳሌ እዚህ ጋር ማየት የፈለግ ነው ምንድን ነው እዚህ ኢምፕሎይ ቴብል ላይ ስናደርግ እዚህ ጋር ሳላሪ ሚል ይሄ አለ ኮለመን አለ ሳላሪ ሚል ላይ እዚህ ጋር አሁን የእያንዳንዱ ኢምፕሎይ ማለት ነው። እኔ ፊች ማድረግ የፈለግኩት ሳላሪ ሁችስ ግሬተር ዛን 5000 የሚያገኙትን እንዲ መጻፍ ብፈልግ ምን አደርጋለሁ ማለት ነው? ግሬተር ዛን እጽፋለሁ ማለት ነው። እዚህ ጋር ሳላሪ ግሬተር ዛን 5000 አረጋለሁ ማለት ነው። ስለዚህ ከ500 በላይ ደሞዝ ያላቸውን ኤምፕሎዮች ወደ ስክሪኑ ዲስፕላይ ያደርግልኝ አልኩት ማለት ነው። ስለዚህ እኛውን በዚህ መሰረት እንደዚህ አድርገን ኤክስኪዩት እናደርጋለን። ስለዚህ እነዚህ ከ500 እና ከዛ በላይ የሚያመጡት 500 700 8009 እንደዚህ እያለ ይሄዳል ማለት ነው። ስለዚህ ይሄ ግሬተር ዛን አይተናል ማለት ነው። ከዚህ በመቀጠል ደግሞ እዚህ ጋር የምናየው ምንድን ነው ግሬተር ዛን ኦር ኢኳል ቱ ኦፕሬተር ደግሞ ብናደርገው ምን ይሆናል ማለት ነው። ግሬተር ዛን ኦር ኢኳል ቱ ስናደርግ ደግሞ እዚህ ጋር
እኩል ይሆናል ብናስገባው 5000ንም ኢንክሉድ ያደርጋል ማለት ነው። ኮንዲሽኑ እንደዚህ ሳትስፋይ የሚያደርገው ይሄው እዚህ ጋር 5000 ኢንክሉድ ያደርጋል ማለት ነው። ሌላው ደግሞ ከዚህ ጋር አሁን ለምሳሌ ከ5000 እና ከዛ በላይ ደግሞ የሚያንሱትን እንደዚህ ሪከርዶች ሰራር የሚያገኙ ኢምፕሎዮችን እዚህ ጋር ዲስፕሌይ ማድረግ ብንፈልግ ከዚህ ጋር ግሬተር ዛን የሚለውን ስሞለር ዛን እናደርገዋለን ማለት ነው። ስለዚህ ከ5000 በታች የሚያንሱትን ሪከርዶች ማግኘት ከፈለግ እዚህ ጋር እንደዚህ አድርገን 1000 2000 3000 4000 እና 2500 እያለ ይሄዳል ማለት ነው። ለዚህ ጋርም አሁን ለምሳሌ ግሬተር ዛን ኢኳልስ ቱ ይሄኛው እንድንጨምር ከፈለግነ እንደዚህ እናደርግና እዚህ ጋር ኤክስኪዩት እናደርጋለን ማለት ነው። ስለዚህ እዚህ ጋር አሁን 5000 የሚለው ቫልዩ እዚህ ጋር መጥቷል ማለት ነው። ኦፕሬተርስ እዚህ ኦፕሬተርስ which are found within where close guard አንድ ላይ ሆኖ የሚመጡ ኮንዲሽኖችን ወይም ደግሞ ኦፕሬተሮችን አይተናል ማለት ነው። እነዚህን አይተናል ማለት ነው። ሌላኛው የሆር ክሎዝ አድቫንቴጅ ዩዝድ ቱ ዲሊት ፓርቲኩላር ሪከርድ ዊዝን ቴብል ማለት ነው። ስለዚህ ዌር ክሎዝ ከሰሌክት ጋር አይተናል። ሌላው ደግሞ ዊዝን አፕዴት ጋር ሲሆን ለምሳሌ እኔ አሁን እዚህ ጋር ያለው መረጃ አለ እዚህ ላይ ማለት ነው። ለምሳሌ አሁን ከዚህ ሁለተኛው ላይ ወይም ደግሞ ሶሪ እዚች ላይ ያለቻትን ሪከርድ ይችኛዋን ሪከርድ አራተኛው ላይ ሪከርድ ዝናሽ ተሰማ የሚለውን ፈረስት ኔሟን ሀና ብዬ መቀየር አፕዴት ማድረግ ብፈልግ የምጠቀመው ሆር ክሎዝ ይሆናል ማለት ነው። ስለዚህ አፕዴት ዊዝ ሆር ይመጣል ማለት ነው። ስለዚህ አፕዴት እናደርግና ሲንታክሱን ስንጽፍ አፕዴት ኢምፕሎይ ቴብሉ እናደርግ ዊ ሀቭ ቱ ሴት ኔም ሴት አዲስ ኔም የምናመጣውን ኤፍ ኔም የምንሰጠውን እዚህ ጋር ምን እናደርጋለን ማለት ነው እንጽፋለን ማለት ነው። ለምሳሌ እኔ መጻፍ የፈለኩት ሀና ብዬ ነው። ስለዚህ አይዲ ነምበሯ ደግሞ 187 ነው፣ ዝናሽ ነው የሚለው ማለት ነው። ስለዚህ እዚህ ጋር አሁን ሄር ክሎዝ እንጠቀማለሁ ማለት ነው። ኤስኤስኤን ኢዝ ኢኳልስ ቱ 187 ብል አፕዴት እና ሄርን አንድ ላይ ተጠቀሙ ማለት ነው። ስለዚህ ቅድም ፓርቲኩላር ሪከርዱን ሰሌክት ለማድረግ ነው። አሁን ደግሞ ፓርቲኩላር ሪከርዱን ቫሊዩ ቼንጅ ለማድረግ በዊዝ አፕዴት ጋር እንጠቀማለን ማለት ነው። ይሄ ዋን ሮው ኢዝ አፌክትድ ይላል። አሁን እዚህ ጋር መጠን ሰሌክት ስናደርገው እዚች ጋር ይኸው እዚህ ጋር ሀና ብሎ ስሙ ነው ወይም ደግሞ አፕዴት አድርጓል ማለት ነው። ሌላኛው የሆር ክሎዝ አድቫንቴጅ ዊዝን ዲሌት ኮማንድ ጋር አንድ ላይ ይመጣል ማለት ነው። ስለዚህ ዲሌት ፍሮም ኢምፕሎይ እዚህ ቀጥሎ ሄር ክሎዝ ይመጣል ማለት ነው። ለምሳሌ እኛ አሁን እዚህ ጋር መቶ አይዲ ነምበር ኢዝ ኢኳልስ ቱ 11ኛውን ሪከርድ እንድናርገው ኤስኤስ ናም ኢዝ ኢኳልስ ቱ 1185 ሚሊዮን ማለት ነው። ዲሌት ፍሮም ኢምፕሎይ ሄር ኤስኤስ ኢን ኢዝ ኢኳልስ ቱ 1185 ሚለው እንደዚህ ለማድረግም ይረዳናል ማለት ነው። ስለዚህ ይሄ የዋን ሮው ኢዝ አፌክትድ ይላል። ስለዚህ አሁን 10 ሮዎች ብቻ ይቀራሉ ማለት ነው። ከዚህ ላይ ይሄው 10 ሆነ ማለት ነው። ስለዚህ 1185 ሚለው ዲሊት ሆኗል ማለት ነው። ስለዚህ ዌር ክሎዝ የመጀመሪያው ሪከርዶችን ሰሌክት ለማድረግ ይረዳናል፣ ሁለተኛው ደግሞ ቫሪዎችን አፕዴት ለማድረግ ይረዳናል which come from ዊዝ አፕዴት፣ ሁለተኛው ደግሞ ከዲሌት ከማንድ ጋር ቫሊዎችን ዲሌት ለማድረግ እንጠቀምበታለን ማለት ነው። ሌላኛው ኢምፖርታንት ኦፕሬተር ሃቪንግ ይሆናል ማለት ነው። ሶ ሃቪንግ ዊዝ ሄር የሚመጣው ወይም ደግሞ ከሄር ክሎዝ ጋር ስንጠቀም ሲንታክሱ ሰሌክት ኮለመን ኔም ኮለመን ኔም ቱ ፍሮም ቴብል ሄር ይመጣል። እዛ ከሄር ቀጥሎ ኮለመን ኔም አለ፣ እዛ ላይክ ኦፕሬተር ትመጣለች፣ እዚህ ጋር ደግሞ ፓተርን ይመጣል ማለት ነው። ለምሳሌ ከነዚህ ሪከርዶች ላይ አሁን ምን ልንፈልግ እንችላለን ማለት ነው። እዚህ ጋር አሁን ለምሳሌ ኤፍ ኔም ጋር ስንመጣ የመጀመሪያ ስማቸው በኤ የሚጀምር ሰዎችን ብቻ ዲስፕሌይ ማድረግ እንፈልግ፣ ወይም ደግሞ ሁለተኛው ፊደል በኤች ብቻ የሚጀምር በኤች ጀምሮ የመጀመሪያው ወይም ደግሞ ከዛ ቀጥሎ ያለው ማንኛውንም አይነት ፊደል ሊሆን ይችላል፣ ወይም ደግሞ በዲ የሚያልቅም ብድንባል እንዴት አድርገን ነው ሪትራይቭ የምናደርግ የሚለውን እናያለን ማለት ነው። ስለዚህ ይህን ለመስራት ሁለት ዋይልድ ካርድ ካራክተሮች አሉን ማለት ነው። እነዚህ ዋይልድ ካርድ ካራክተሮች የመጀመሪያው ዶላር ሳይን ይሆናል ማለት ነው። የመጀመሪያው ከላይ ህጋ የሚመጣው ዶላር ሳይን ነው። ዶላር ሳይን ዋይቼ ኢንዲኬት የምታደርገው ምንድን ነው? ዜሮ ሊሆን ይችላል፣ ዜሮ ካራክተር አንድ ካራክተር ሊሆን ይችላል፣
ወይ ሁለት ካራክተር ሊሆን ይችላል፣ ወይም ደግሞ ከሁለትና ከዛ በላይ ካራክተሮችን ኢንዲኬት ያደርግልናል ማለት ነው። ዌራስ አንደርስኮር ይችኛዋ ከሆነች ግን ምንድን ነው? ኦንሊ ዋን ካራክተር ነው። ለምሳሌ እዚህ ጋር አሁን ዶላር ሳይን ከተጠቀምን ምን እናደርጋለን ማለት ነው? የመጀመሪያው ላይ ሶስት ካራክተሮች እነዚያውን የአራት ካራክተር አለው። ከእነዚህ አራቱ ካራክተሮች ዜሮውን ካራክተር ሊሆን ይችላል፣ ወይ ሁለተኛውን፣ ወይ ሶስተኛውን፣ ወይም ደግሞ አጠቃሎ ሁሉ ሊሆን ይችላል ማለት ነው። እዚች ጋር ግን አንደርስኮር ካረግነ ከዚህ አንደርስኮሯ ወደፊት ወይም ደግሞ ወደ ኋላ አንድ ካራክተር ራሷን ብቻ ነው ኢንዲኬት የምታደርገው ማለት ነው። ሌት ሲ ዊዝን አን ኤግዛምፕል። እዚህ ጋር ለምሳሌ ምን ይላል? ሰሌክት ኦል ኢምፕሎይስ ዊዝ ኤፍ ኔም ስታርቲንግ ዊዝ ኤ፣ በኤ የሚጀምር ኢምፕሎይ ኔሞችን ሁሎችንም ምን አድርጎ ይላል ማለት ነው፣ ሪትራይቭ አድርጎ ነው የሚለው ማለት ነው። ስለዚህ የምንጠቀመው ሲንታክስ ሰሌክት ኦል ፍሮም ኢምፕሎይ ዋን ዋን ዌር ሶሪ ኢምፕሎይ ካልነ በኋላ ከዚህ ቀጥለን እንጽፋለን ማለት ነው። ዌር እንጽፋለን ማለት ነው። ዌርን ከጻፍን በኋላ ሁሌ ምን ማድረግ አለብን ማለት ነው? የኮለመን ኔማችን እንጽፋለን ማለት ነው። ሶ ኮለመን ኔሞ ሪትራይ የምናደርገው ስፔሲፋይ የተደረገው ኤፍ ኔም ነው ማለት ነው። ስለዚህ ኤፍ ኔም እንጽፋለን ማለት ነው። ኤፍ ኔም ኢዝ ላይክ ብለን እዚች ጋር ፓተርኗን እንቀጥለን እንጽፋለን ማለት ነው። ሶ ፓተርኑ ምንድን ነው የሚለው እንጽፋለን። ስለዚህ የመጀመሪያው ፓተርን ሴት ማድረግ የፈለግነው ምንድን ነው? ላይክ ኤፍ ኔም ላይክ ምንልና እዚህ ጋር አስትሬክስ ዋን እንጽፋለን ማለት ነው። ሶሪ ኦኬ፣ ዊዝን ሲንግል ኮት እናደርግና ለምሳሌ ዶላር ሳይኗ እንጽፋለን። ከዛ ቀጥለን ደግሞ ኤን እንጽፍና እንጨርሳለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? በኤም ይጀምር የመጀመሪያ ፊደል ኤ ነው። እዛ ቀጥሎ ያለው ግን ማንም ሊሆን ይችላል ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው። ኤ ፎሎድ ባይ ዶላር፣ ይችኛዋ ዶላር ሶሪ ፐርሰንት ሳይኑ ከሆነ ምን ይሆናል ማለት ነው? በኤ የሚጀምሩትን ከነዚህ ካሉት ላይ መርጦ ያመጣልናል ማለት ነው። ስለዚህ እዚችኛዋን ሴሌክት ስናደርግ እዚህ ጋር ይሄው አህመድ እና አህመድ ሚል ሁለቶች ያለ ማለት ነው። ኤ ኤ ያለ እዛ ቀጥሎ ማንኛውም ፊደል ሊሆን ይችላል ማለት ነው። በኤ የሚጀምር ይሄን አመጣን ማለት ነው። ለሁለተኛው ጥያቄ ደግሞ የኛውን ኮፒ እናድርግና ምንድን ነው የሚለው? ሰሌክት አን ኢምፕሎይ ሁዝ ኤፍ ኔም ኢንዲንግ ዊዝ ኤ ይላል። በኤ የሚጨርስ ነው የሚለው። ስለዚህ በዚች ላይ እንደዚህ እናደርግና ይችኛዋን መጀመሪያ ነው እዚች ጋር እናነሳና በፐርሰንት ሳይኑ ኔክስት ከሆነ ደግሞ ምን ይሆናል ማለት ነው? በኤ የሚጨርስ እዚህ ጋር ያሉት ፊደሎች ምን ሊሆኑ ይችላሉ? ዜሮም ሊሆን ይችላል፣ አንድም ሊሆን ይችላል፣ አስርም ሊሆኑ ይችላሉ የሚለውን ይሄን ኢንዲኬት ያደርግልናል ማለት ነው። ስለዚህ እዚች ጋር መጣን ኤክስኪዩት ስናደርግ ይኸው እዚህ ጋር በኤ የሚጨርስ አንደኛ ሀና አለ፣ ሁለተኛ ደግሞ ጸጋ አለ ማለት ነው። ልክ አሁን ከኤ ወደዚህ ያሉት እዚህ ጋር ሶስት አለ ማለት ነው። ሶስት ካራክተሮች አሉ። ከኤ ቀጥሎ እዚህ ጋር ደግሞ አራት ካራክተሮች አሉ ማለት ነው። ስለዚህ ኤን ነምበር ኦፍ ካራክተር ነው። ሶ ኤን ስታንድስ ፎር ዜሮም ሊሆን ይችላል፣ አንድም ሊሆን ይችላል፣ ወይም ደግሞ ኤን ነምበር ኦፍ ካራክተርስ ሊሆን ይችላል ማለት ነው። ስለዚህ በዚህ መሰረት ዋይልድ ካር ካራክተሩ እንጠቀማለን ከላይ ጋር ማለት ነው። ሌላኛው ሶስተኛው ጥያቄ ሰሌክት አን ኤምፕሎይ ዊዝ ኤፍ ኔም ስታርቲንግ ኤንድ ኢንዲንግ ዊዝ ኤ፣ በኤ የሚጀምር እና በኤ የሚጨርስ ኤፍ ኔም ያላቸውን ኤምፕሎዎች ዲስፕላይ አድርግልኝ ነው የሚለው። ስለዚህ እዚህ ጋር መጥቼ ምን አደርጋለሁ ማለት ነው? ፐርሰንት ሳይኗን እዚህ ጋር እንጽፋለን ማለት ነው። ስለዚህ እዚህ ጋር ኢንፎርሜሽኑ ካለ ዲስፕላይ ያደርግልናል ማለት ነው፣ እዚህ ላይ ማለት ነው። ስለዚህ ኤክስኪዩት ስናደርግ ይኸው እዚህ ጋር ሁች ሶሪ እዚህ ጋር ሁለት ዶላር ሳይን ነው ያደረኩት፣ የኤ አላልኩትም። እዚህ ጋር እዚችኛዋ ላይ እዚችኛዋ ጋር እንደዚህ በኤ ጀምሮ በኤ ይህ እንደዚህ የሚያደርግ ሲል በዚህ ነው የሚሆነው ማለት ነው። ስለዚህ በዚህ መሰረት ይህን ይሆናል ማለት ነው። ሶሪ እዚችኛዋ ጋር ይችኛዋ ኤ ነው የምትጀምረው። እዚችኛዋ ጋር ይችን ኤ እንጽፋለን። እዚችኛዋም ጋር ደግሞ እዚች እናደርግና እዚች ጋር ዲሊት ነው የምናደርገው። አሁን ይሄኛውን ነው በኤ የሚጀምር እዛ ደግሞ በኤ የሚጨርሳል ነው። ከዚህ ከመሀል ላይ ማንኛውንም አይነት ካራክተር ይኖራል ማለት ነው። ስለዚህ እዚች ጋር አሁን ኤክስኪዩት ስናደርገው ሴሌክት አን ኤምፕሎይ ኢዝ ላይክ ስለዚህ የለም ማለት ነው። ለምሳሌ እዚህ ጋር አሁን እንየውና ያሉትን ቫልዩ ያላቸው እንየው። እዚህ ጋር አሁን ለምሳሌ በኤ የሚጀምርና በኤ የሚጨርስ ስለሌለ ነው ማለት ነው።
ስለዚህ ሌት ሳይ እኛ አሁን በኤ የሚጀምርና በዲ የሚጨርስ ብንል እዚች ጋ አሁን ዲን እንደዚህ ብናስገባት፣ ምክንያቱም እዚህ ጋ አህመድ ሲል በዚች ኦልሬዲ ስላለ አንድ ሪከርድ ያወጣልናል ማለት ነው፣ እዚች ላይ ማለት ነው። ይኸው ከዚህ ጋር አህመድ አህመድ የሚላለ ማለት ነው። ቢኮዝ ቅድም እዚህ ጋር በኤ ስናደርገው በኤ የሚጨርስ ፊደል ስለ በኤ ጀምሮ በኤ የሚያልቅ ፊደል ስላልነበረ ነው ማለት ነው፣ ባዶ የነበረው ማለት ነው። እዚህ ጋር አሁን ኤ ስናደርገው በኤ ጀምሮ በኤ የሚጨርስ ኤምፕሎይ ኔም የለም ማለት ነው። ከዚህ ጋር ስናየው ልክ ከዚህም ጋር ለምሳሌ ሰሌክት አድርገን ኢንፎርሜሽኑን ስናየው እዚህ ጋር አሁን በኤ ጀምሮ በኤ የሚጨርስ የለም ማለት ነው። ነገር ግን በኤ ጀምሮ በዲ ስላለ ለኤግዛምፕል እንዲሆን እዚህ ጋር አሁን ዲ እንደዚህ ብናደርገው ይሰራል ማለት ነው። እዚህ ጋር ያው እዚህ ጋር የመጀመሪያውን ይመጣል ማለት ነው። ሌላኛው ደግሞ ምንድን ነው፣ ዋይልድ ካር ካራክተር ላይ ስንመጣ ሁለተኛው አንደርስኮር ነው ብለናል። ኤት ሰሌክት አን ኤምፕሎይስ ዊዝ ኤፍ ኔም ስታርቲንግ አት ኤች ፍሮም ዘ ሰከንድ ፖዚሽን ካሉት እዚህ ጋር ካሉት ከነዚህ ቶታል ኤምፕሎዮች ላይ የሁለተኛው ስም የስሙ ሁለተኛ ፊደል በኤች የሚጀምር ዲስፕሌይ አርጉልን ነው ያልነው ማለት ነው። ስለዚህ አሁንም ይሄን እናመጣና ምን እናደርገው፣ ለምሳሌ እዚህ ጋር እንዲያመጣን ኮፒ ስናደርግ ሰሌክት ኢምፕሎይ ፍሮም ሄር ኤፍ ሚሊዮን ላይክ ሚሊዮን እዚህ ጋር እንተው እና ምን እናደርጋለን ማለት ነው፣ አንደርስኮር አድርገን ለምሳሌ ኤች ስናደርገው ይሄ ማለት ምን ማለት ነው፣ ይችኛዋ አንደርስኮሯ ኢንዲኬት የምታደርገው አንድ ሌተር ብቻ ነው ማለት ነው። ስለዚህ ከአንድ ሌተር ውጪ ሌላ ኢንዲኬት የምታደርገው ነገር የለም። ሁለተኛው ፊደል የስማቸው ሁለተኛ ፊደል ኤች የሆነ ግን የመጀመሪያው ፊደል ምንድን ነው? አንድ ብቻ ናት ማለት ነው። ከአንድ ቀን የመጀመሪያ ፊደላቸው ማንም ሊሆን ይችላል፣ ሁለተኛው ግን ኤች ነው ዋናው ማለት ነው። ስለዚህ እዚችን አሁን ኤክስኪዩት ስናደርግ በኤች ሁለተኛ ፊደል ላይ ኤች የለም ማለት ነው። ልክ አሁን ለምሳሌ እዚህ ጋውን ስናየው ምንም አይነት ስም የለም በኤች ሰከንድ ፖዚሽን ላይ ያለ ማለት ነው። ኦኬ ስለዚህ እዚህ ጋር ካረግን አሁን ለምሳሌ እዚህ ጋር አሁን ሰከንድ አለን ማለት ነው። ከኤች ቀጥሎ ምን አይነት ካራክተር ነው የሚመጣውን የሚለውን ስፔሲፋይ ስላላረግነ እዚች ጋር እናደርጋለን ማለት ነው። ኤኒ ነምበር ኦፍ ካራክተር የሚለውን እዚህ ጋር ኤችን ሳይን እናስቀምጣለን። ቢኮዝ ቅድም አሁን በኤች የሚጨርስ ነው ያለው ማለት ነው። እዚህ ሁለተኛው ላይ ያለ ምንም ስለሌለ እዚህ ጋር አሁን ይችን ዲክና ብናደርገው አውትፑት ዲስፕላይ ያደርጋል ማለት ነው። ቢኮዝ እዚህ ናውን ኤራይት እናርግና አህመድ ይኸው አሁን አህመድ አህመድ አለ ማለት ነው። ነገር ግን ይችኛዋን አሁን ይችን ባጠፋት በኤች እዚህ ጋር አንድ ፊደል ያለው እዛ በኤች የሚጨርስ ነውን የሚለውን ነው የሚያደርገው። ስለዚህ እዚህ ጋር ግን ጀስት ይችን ስናረጋት ራን ማድረግ ይችላል ማለት ነው። ስለዚህ ዌር ክሎዝን በዚህ መሰረት መጠቀም እንችላለን ማለት ነው። አመሰግናለሁ።